ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። መረዳዳት ሀሳብ ሼር ከማድረግ ይጀምራል። እንዲሁም የተለያዩ ጀግና ጠንካራ የሆኑ ሰዎችን ፕሮግራም ማቀርብላችሁ ይህ ሰዓት ደርሷል። እንዲሁም የተለያዩ የማሳዎችን የተለያዩ ሰዎችን አቅርቤላችኋለሁ። ዛሬ ደግሞ ጀግና ጠንካራ የሆነውን የተለያዩ ቤቶችን ማሳመር ላይ ውበት ላይ የተለያዩ ነገሮችን የሚያደርግ አሁን ለምሳሌ ይህን ቤቱን እያሰራው ስለሆነ ባለው ባየሁት ነገር ጠንካራ ጀግና ስለሆነ ስራውን አይቼ ነው ይሄንን ቪዲዮ ላቀርብላችሁ ድርኩት። በዚሁም ቀጥታ ወደ እሱ ልውሰዳችሁ፣ ተከታተሉ። መልካም፣ እንደምታዩትኝ እዚህ ጋር ቤቶችን ቀለም ለመቀባት የየራሱ የስራ ድርሻ አላቸው አይደለም? የተለያዩ የቤቶችን ድርሻዎች ለማሰራት እንደዚህ እንደምታዩት ውጩ ይሄ ነው። እንደዚህ የነበረ የድሮው ማለት ነው። ስለዚህ ከዚህ ወደዚህነት ነው የቀየረው ማለት ነው። አሁን ቀጥታ ወደ እሱ ይዣቸው እሄዳለሁ። ሰላም ወንድሜ፣ እንደምን አደርክ? እንደምን ዋልክ? እግዚአብሔር ይመስገን አለው። ስምህ ማን እንደሚባልና የስራ ድርሻ ምን እየሰራህ እንደሆነ ሙሉ ገለጻ እንድታደርግልና በትህትና እጠይቅሃለሁ። እንዲሁም በምትሰራው ስራና በምትሰራው ስራ እንዲሁም ባለው ነገር ተደስቼ ነው ይህንን ቪዲዮ የቀረጽኩት። ሌሎች ሰዎች ተሞክሮ ይሆናል ብዬ ጀግና ጠንካራ የሆኑ ሰዎችን በዩቲዩብ ቻናል ላይ ያቀርባለሁ። ስለዚህ ስምህን ማደበል የስራ ድርሻ ምንድን ነው የምትሰራው? የስራ ድርሻ ያው እንደምታየው ቤት ማሳመር የተለያዩ በቃ ኦኬ። ቤት ቀለም ስትቀባ ጅብሰን እና አሁን በፊት ጀሶ እና ቀለሞችን ነበር ሲጠቀሙ የነበረው። እኔ ለየት ያለ ያንተን ስራ ያየሁት እንድቀርጽ የሚያነሳሳኝ ነገር የተለያዩ አሸዋዎችን ጨምረህ እንደ አሸዋ ግርፍ አድርገህ ጅብሰንን ጨምረህ ነው የምትሰራ ያለው እና በጣም ስራ ከዚህ ጋር እንደምታዩት የበሩ ይሄ የመግቢያ በር ማለት ነው። በጣም ከመጀመሪያው ጀምሮ ቀርጬ ማሳያችሁ መልካም ነበር፣ ነገር ግን ይሄንን ቅርጹን እንዴት እንደሚያወጣው ሁሉ ነገር ነው ማለት ነው። ይህን ሙያ ከጀመርክ ስንት አመት ሆነክ? ይህን ስራ በመስራት ምን ይሰማሃል? ያው ስራ ነው፣ ስራ አይኖራት ነው ደስ ይላል። ውጭ ከማለት መስራት ይበልጣል። ስለዚህ ስራ ማለት የሰው ልጅ በራሱ በቃ በግድ መስራት ነው ስራ ስለሆነ እና ስራ ለሰው ልጅ አስፈላጊ ነው። ልክ መልካም ነው አንዱ ስራ ነው። ለምሳሌ አሁን ሁሉም የቤት ሰራተኞች የተለያዩ ስራ የስራ ድርሻ አላቸው፣ ሲሚንቶ የማድረግ፣ ቀለም የመቀባት ወዘተ የመሳሰሉ። ያንተ የስራ ክፍል በምን ይመደባል? የስራ ክፍል አሁን ቀለም ብቻ ማድረግ የምሰራው አሁን የሚቀው ቀለም አለ። ከዚህ በፊት አይተሽዋል እና እንደዚህ አልነበረም፣ በጣም የተተከረከ ነበር እና ወጣ ገባ ነበረ። ስለዚህ የቤቱን ከታች ከወገኑ ከላይ እስከጣራው ማለት ነው። አሁን ይሄ ቁመቱ ማለት የተስተካከለ ምን አለበት። ስለዚህ ወጣ ገባ ነበረ። ከዛ በኋላ ይሄ እንዳለ ያው በፊት ያው ስላልተቀረጸ ነው እና ወጣ ገባ ነበር። ከዛ በኋላ ያው በምወጣ ወጣሁት። ከዛ በኋላ ያው መጀመሪያ ላይ ይሄ ስላጠቀ ነበር እና በጣም ይሁ እንዲሆነ ነገር ነበረ፣ ተፈርካክሱ ነበር። እሱም ከዚህ ከተገኘ አሸዋ ይቻላል። አሸዋ ከሌለ ሴሌክት ጠፋፋፍራ ለ እሱ ይቆፈርና የላይኛው ፓርት ሳይሆን ከውስጥ ትክክለኛው ገረገን ያለ እሱ በቃ ከአሸዋ ጋር በቃ ስለሚመሳጠር እሱን ካወጣው በኋላ በመንፈይ ይነፋል። ከተነፋል ከምኑ ጋር ይቀላቀላል? ከጅብሰሙ ጋር ይቀላቀላል። ጅብሰሙ ጋር ተቀላቀለ በኋላ ወደዚህ ወደ ግድግዳው በመፋስ መስጠት ይቻላል። ኦኬ። ለምሳሌ እኔ አንተ ስትሰራ ካየሁት አንጻር ከዚህ በፊት ቀለም ተቀብተው ነበር ቤቱና ሙሉ በሙሉ ቀርፈኸዋል። ከዛው ከተቀባ አሁን ለምሳሌ ከዚህ ከተቀባው ቀለም ላይ ጨምረ ደርበ ብትቀባው ምን ያህል የስራውን ጥራት ሊያበላሸው ይችላል ብለህ ስላሰብክ ነው ሙሉ በሙሉ አሁን ይሄን ቀርፈኸው አውርደኸው ከዛ በኋላ ጅብሰን ቀብተኸው ከዛ በኋላ ቀለሙን እየቀባህ ነው ያለኸው? እኔ የደረስኩበት ያለህበት ደረጃ ላይ ነው እየቀረጽኩ ያለሁት። ስለዚህ መጀመሪያ ቤት ከተመረገ ከተለሰነ በኋላ ቀጥታ ስትቀባው እና እንዲሁም የበት የተመሳሰለ የገጠር ቤቶች ሲሆኑ ተለቅልቀው የምትቀባቸው የቀለማ ጥራቶች የትኛውን ነው ሞር ቤስት የሚሆነው ለሰራተኞች? አሁን ከዚህ ላይ ይህ ወጥቷል። ይህ ከዚህ በፊት ከጅብሰሙ
ጅብሰምና ጅስ ይላል ነገራችን ላይ ኦኬ ጅብሰኑ ከ ጀሶ ለበምንድን ነው የሚለየው? ጅብሰም ራስ ይሻላል ነው። ኦኬ ራስ የሚችሉ ያው የይቷቀረ ነው። ጀሶ በፊት ተጠቀሙት ነበር። ጀሶ ተጠቀሙ ምንድነው ከፈሳሽ ቆላ ጋራ ቂጣ ቆላ ይባላል። ምስር ቆላ ይባላል። ጀሶ ቂጣ ቆላ ውሃም ተሙቀው ምስር ቆላ እንደዛው ከዛ ከጀሶ ጋር በበርሚል አድርጎ በጠበጣን ከዛ በኋላ በሽንኬሎ እዛ እየቀዳለ ግርግዳውን ይቀባል ማለት ነው። ሰለ ኦኬ ያ የጀሶ ሰራ ኦኬ ጀሶ አሁን ጅብሰም ነው ይሄ ጅብሰም ነው ጅብሰም ነው ኦኬ ጅብሰም ከጀሶ የሚለይበት ትልቁ ዋነኛው ምክንያታችሁ ምንድነው? አሁን ሰውን ቤት ልትቀቡለት ስትሞክሩ ጀሶ ግዙ ወይም ደግሞ ጅብሰም ግዙ ብላችሁ ለሰራ ለሚያሰራው ሰውዬ መልእክት ስለነግራላችሁ። ስለዚህ ከጀሶ እና ጅብሰኑ ዲፈረንት ያለው ልዩነት ለምን ተፈጠረ? ጠንካራ ስለሆነ ነው ጅብሰኑ ወይስ ከጀሶ በምን ተለይቶ ነው? ጀሶ ማንደኛ ከሲሚንቶ ጋር ይቀራረባል። ኦኬ አጣጣይ ማለት ያለው ስለዚህ አንዱ የጅብሰም ውጤት ይሄ ነው። ኦኬ ስለዚህ ለኛ ማለት ነው ሌላ መቆጣትንም አያስፈልገውም። ቀድም ነገሻለሁ እንግዲህ ጀሶ ሁለት ነገሮች ጠይቀን ቂጣ ቆላ የሚባላል ጥቁር ነገር የተከሰከሰ ቀጠሮ ይመስላል ጥቁረት አለው እሱ በኋላ እየተፈላ ማለት ነው ጅብሰሙ ጋር እየተቀላቀለ ወዲያ ወደ ይቀባል። ማለት ማደርም ይችላል ምስርም ፈላም እንደዛው ነው። አሁን ይሄ ጅብሰም በተለይ በትላልቅ ኮንስትራክሽኖች ይሰጣል። አሁን ጅብሰም ይሰራል በቃጫ ይታሻል ይታሸ። እኔ ግን ቃጫ ያልተጠቀሙ የተጠቀሙት ሌላ ከአርሶ አደሩ በጭር የተጠቀሙት በጭር ነው የተጠቀምከው? ይችን የበሯን ቅርጽ ለማውጣት ማለት ነው። የሆነ ጭር ነው የተጠቀምከው ወይም ደግሞ ሳር ነው? ክርስቲያን በጣም ወጣ ገባ ነበር። እንጨቱ ነው አናሶች ሲሰሩ ማለት ነው። እንጨቱም አልተቆረጠም። በፊትም ጭቃ የመረቡት የሚነሱ ባለሙያ ይለያየ። ከዛ በኋላ ደግሞ የተሸዋን አሁን ይሄ ተመልካች አሁን ይህን እናሳየው በፊት ኑሮ ነበር ይታይ ነበር። የበፊቱን ሰላላስ ደረስንበት ሰላላስ ገባ ነው ማለት ነው። እዚህ የወጣ ነው እዚህ ወጣው እዚህ ወጣው ያ መሰለኝ። እነዚህ ፍሬሞችን ያስተካክላል። ባገኘኸው ማቴሪያል ተጠቅመህ ቤቱን ለማሳመር የምትጥረው ጥረት ነው። ባቀረቡልኝ ማቴሪያል ስለሆነ ካጥማቸው ማጥፋት ስለሆነ እዚህ የተለያዩ ነገሮች ያስተካክላቸዋል። ፍሬም ያስተካክላቸው ነበረ ግን ለነሱ ለሰዎቹ ይህን ነገር በእኔ ካላቅማቸው ይህን እንደተደረገ ነው ማለት ነው። ኦኬ ስለዚህ ጅብሰም ፍሬም ለማውጣት ያገለግላል። ቦርድ አሁን ይሄ እንደምታየው ነው። ይሄ ላይ ኬሻ ቦርድ ማውጣት ይቻላል። ኦኬ አዎ ይሄ እንደምታየው ነው። ወጣለ እንግዲህ የገጠር ቤት ስለሆነ ስለዚህ ባለበት ኬሻ ይጠቀሙት። ኦኬ ስለዚህ ይሄን አንስተው ቀርፎ ቦርድ እያመረቱ በጅብሰም ማውጣት ይቻላል። ኮርኒስ መስራት ይቻላል። እንካ አቅማቸው እንግዲህ ሶሪ አቅም ይወስነው እንግዲህ። ኦኬ ስለዚህ የጅብሰም አንድ ጥቅሙ ይሄ ነው። ኦኬ እና ይሄ ከተሞላ በኋላ መጀመሪያ ላይ መሰራት አለበት። በጅብሰም ይስተካከላል። ከታሸ በኋላ ቀለም ይመጣል ስራው። ከዚህ ከቀለም ያምን ጅብሰም አሁን ብቀባ ብለሆነ ጥሩ አለት መፈሽ ጥሩ አይደለም። ከዚህም በቀረተው ለሚመረጡት ጥሩ ማለት ነው። ከዚህ ላይ ጀሰማ ይቀርል። አሁን የመጨረሻው በቃ ምንድነው ይሄ የቀለሙ ወጥታ መስጠት። ቀለሙ ደግሞ አንድ የደቃ ሆነ ደግሞ ሁለተኛ መድግ ይቻላል። እዚህ ላይ አሁን ይህ ቀለም አለ። አሁን ሪሃም ቀለም ነው። አሁን 01 25 ላይ እንግዲህ ሪሃም ይህ ማለት ነው። ከሶስት እና ከአራት ሰዓት በኋላ ቆይታ ውበቱ ይወጣል። አዎ ኦኬ ይላል። እንደዛ ነው የሚያዘው። ወዲያው ከተባው ደግሞ ይጎረጎራል ይላል። ከዚያ በኋላ ስለዚህ ድጋሚ ከሶስት እና ከአራት ሰዓት ቆይታ በኋላ ድጋሚ ይቀባል። እንግዲህ እንደ እንትኑ
እንደ ኮንስትራክሽን ፋብሪካው እንግዲህ ሰዓት አጠቃቀም ነው የሚያዘለ መሰረት ነው የሚሰራው። ኦኬ። ስለዚህ አሁን ሪሃብ አካባቢ ነው እንግዲህ ሙቀቱ እንግዲህ እንደምታየው ደግሞ ይኸው በፊት ከነበረው እጅግ በጣም ሙሉ በሙሉ ተቀይሮ ነው ያለው። አንተም ይሄንን ስራ በመስራት ደስተኛ እንደሆንክና የስራ ጥረትን በማየት ነው። እኔ በበኩሌ በጣም ከልብ አመሰግናለሁ ለነበረኝ ቆይታ። አንተም ከዚህ በዚህ ስራ በርትተህ ጠንክረህ ትልቅ ደረጃ ላይ እንደምደርስ ተስፋ አደርጋለሁ። የምትለው ነገር ካለ መልእክት ካለ ለዩቲዩብ ቻናሌ እንዲሁም በመላው ዓለም ላይ ለሚገኙ ውድ ኢትዮጵያውያኖች እንደነዚህ አይነት ጀግና ጠንካራ የሆኑ ሰዎችን በማየት ትምህርት የሚወስዱ ስላለ አንተም የመሰለህን ያለህን ነገር መግለጽ ትችላለህ። ውድ የዩቲዩብ ቻናል የተከታታዮች በሙሉ እንደነዚህ አይነት ጀግና ጠንካራ የሆኑ ሰዎች ስናገኝ ማበረታታትና ከጎናቸው አብረን ብንሆን ሀሳብ ብንካፈል በጣም ደስ ይላል። ይህ ነው ያለኝ ቆይታ። የተሰማህን ነገር መግለጽ ትችላለህ። አመሰግናለሁ ለነበረኝ ቆይታ። ስራ አስደሳች ደግሞ ማኖረብ ደግሞ የሰው ልጅ ደግሞ ጤናማ መሆን አለበት። ጤናማ ከሆነ አይኖ ጤናማ ከሆነ ካሰቡ ይደርሳል። አሁን ይሄ ቀለም ስራ ብቻ አይደለም የሰው ልጅ ወደ ስራ የሚያስተማረው። አሁን ምሳሌ ይሄ ቀለም ከባድ ነው። ቀለም ስራ ስም ስራ ካለ ስራ ነው። ከሌለ ደግሞ አትሌቶች አሉ የቤት ግቢ ያሉ አይደለ እነሱ አትሌቶች የግቢ ማሳመር የውበት ሃይላንድ አለ። ሃይላንድ አሁን በየቦታው በቃ በየመንገድ ወቁ እናገኘዋለን። እነዚህ ሃይላንዶች አሁን ለቃቅሜ በተለያዩ ከተማሪያ ምን አለ አሁን የቆሻሻ ማህበሮች አሉ ሰሆን እና ሃይላንዱ በተሰባስበው ቆሻሻ ማከማቻት ነው ማጠራቀም ቦታ አለ። ከዛ ላይ ኦፍሬት ቦታ እኔ ጋር መጥቷል። አልተውም ግን አምጥቻት በኋላ ካጣሁ በኋላ በዘጌቶ ቆርቆርቼ አፉን ቆርቆርቼ ዳውን ታችን ክፍተት ይኖራል። ከዛ አፈራው ወስዋለሁ። አፈር ካወረስኩ በኋላ ምንም አበባዎችን እነሱ እየቀረጠኩ አንድ ተቀርጫለሁ። በዛ በኋላ በየቀኑ በየሶስት ቀናት አጠጣቸዋለሁ። ከዛ በኋላ ከሳምንት በኋላ እያለሁ ደግሞ ጥሩ አዲስ አበባዎች ይሆናሉ። ማለት የፈለግከው ለምሳሌ አንተ የቀለም ሙያ ነው ያለህ፣ የቀለም ስራዎች ቢገኙ የቀለም ስራዎችን ትሰራለህ። ከዛ በተጨማሪ ደግሞ ዲዘርፎች የግቢ ማሳመር ስራ ተጨማሪ ስራ እሰራለሁ፣ የወደቁ እቃዎችን ሪሳይክል አድርጌ አገልግሎት ላይ ያውላለሁ፣ ግቢ አሳምራለሁ እያልከኝ ነው ያለኸው። ኦኬ። ማንኛውም ሰው ስራን ሳይነቅ የትኛውንም የስራ ድርሻ ቢሰራ ራሱን መለወጥና ማሳደግ ይችላል እያልከኝ ነው ያለኸው። ኦኬ። እነሱም አበባዎች ያለመነው በኋላ ለገበያ አወጣቸዋለሁ። እንዲሁም ሰዎች ሳይገቡ ተወቀ እነሱ ተመልክተው ጥሩ አድናቆት ሰጥተው ይሄዳሉ። ስለዚህ እነሱም ከአንድ ሺህ እና ከሁለት ሺህ ያልበለጡ ችግኞችን የፋሳንታዎችን እነሱ መጥ የገዝኛ ከዛ ውስጥ ተክላቸዋል ይፋፍታል። በተለይ ባንኮች ይረቀሙ። ኦኬ። እሺ፣ አመሰግናለሁ። ካም ውድ የዩቲዩብ ቻናል የተከታታዮች ከሁለተኛው ቪዲዮ የቀጠለ ነው ማለት ነው። ይህንን ቪዲዮ ደግሞ የቀረው ሀሳብ ስላለ ሀሳቡን ለማስጨረስ ያክል ነው። ለምሳሌ እኔ በጣም ካስገረመኝ ነገሮች ቶሎ ስራውን ለማፋጠንና ለመጨረስ ሲሉ ከቀን ስራ በተጨማሪ ሌሊቱ ሙሉ ቀለሙን በመቀባት ጀሶ፣ የተለያዩ ነገሮችን ጅብሰኖችን በመቀባት ያሳልፋል ማለት ነው። ይህንን ተሞክሮ እንግዲህ የራሱ ተሞክሮ አለው። ቀንም ይሰራል ሌሊትም ይሰራል ስራ ሲያገኝ ማለት ነው። ስለዚህ ይሄንን ነው ያለው ነገር ማለት ትችላለህ፣ የምትፈልገውን ነገር ወንድሜ። እንግዲህ ውድ የኢትዮጵያ ልጆች ችን በምናወራ በቃ የስራ ሁኔታ እንግዲህ አስተማርቶ ይገኛል። ስለዚህ የምን ወደ ሀገራችን ኢትዮጵያ ዘወረለና እንግዲህ ሰላም ሹቅም ሰርቶን በሀገራችን ላይ ግንባታ ብንሰራ እና በሀገራችን ትልቅ እድገት ነው ብዬ እወስናለሁ። ስለዚህ እንግዲህ ያለ ኢትዮጵያ ደግሞ እንግዲህ ለሀገራችን በቃ ፍቅር፣ አንድነት እንግዲህ ጊዜ የሚደግስልን እሱ እመኛለሁ ማለት ነው። አንችንም አመሰግናለሁ በዚህ መረት ምንም ችግር የለውም። ዋናው ነገር አገር ሰላም ከሆነ ወጥተን ገብተን ስራ ሰርተን መኖር እንችላለን፣ ራሳችንንም አገራችንንም መቀየር እንችላለን የሚል ትልቅ መልዕክትን ያስተላለፍከው አመሰግናለሁ። እኔ ሰላም ለሀገሬ፣ ፍቅር ለወገኔ፣ ሰላማችሁ ብዝት ትርፍ ይበልልን። ሀሳብን መረዳዳት ሀሳብን ሼር ከማድረግ ይጀምራል በሚለው ነው ይህንን ሀሳብ ያካፈልናችሁ። ያሉትን ጀግና ጠንካራ ሰዎች የሆኑትን እንደዚህ ወደ ዩቱብ ቻናል የማቀርብላችሁ እናንተ አስተያየታችሁን ልገዛችሁን አትለዩን እላለሁኝ። በጣም አመሰግናለሁ። ባይ